ሰላም ጓደኞቼ ዛሬ ደግሞ ተከታይ ምዕራፍ ይዤ ከች ብያለሁ። እንግዲህ ተከታተሉ ዘንድ ጋብዛለሁኝ። እንግዲህ እንደ ባለፈው እንዳየነው የተሰራ ሲስተም ሪዛልቱን መጨረሻ ላይ የምናየው እንደዚህ አይነት ሲስተም እንሰራለን ብዬ ሳሳያችሁ እንደነበረ ታስታውሳላችሁ። ዛሬ ደግሞ ሃው ቱ ዳውንሎድ እናደርጋለን ወይም ዳውንሎድ እንዴት እናደርጋለን ፍሬምወርክን በሚል የምናየው ኮዲግኔተር ፍሬምወርክ እንዴት ዳውንሎድ እናደርጋለን የሚለውን እናያለን ማለት ነው። ከዚህ በኋላ ጎግል ላይ ኮዲግኔተር ዳውንሎድ የሚለውን እናደርጋለን። ከዚህ በኋላ እንደምታዩት ዳውንሎድ ኮዲግኔተር የሚል አለ። ጀስት ክሊክ እናደርገዋለን ማለት ነው። ክሊክ ስናደርገው ይሄ የሚታየውን ኔክስት ላይ ያመጣልናል። ከዛ ዳውንሎድ ኮዲግኔተር 3 የሚል አለ። ከዛ ክሊክ እናደርጋለን ማለት ነው። እሱን ዴቨሎፕ ኮሌጅ ማኔጅመንት ሲስተም የምንጠቀመው ፍሬምወርክ ኮዲግኔተራችን ማለት ነው። ጀስት ዳውንሎድ አድርጌ ስለነበረ አሁን እዚህ ላይ ያለውን ዳውንሎድ የሆነው ዴስክቶፕ ላይ እንደምታዩት ራይት ክሊክ እናደርጋለን። ከዛ ኤክስትራክት እናደርገዋለን። ዚፓችንን እንከፍታለን ማለት ነው። ከዛ ኤክስትራክት የሆነ ፋይላችን ይሄ እንደምታዩት ነው። ከዛ ሪሌም እናደርገው ኮሌጅ እንበልና ኮሌጅ ማኔጅመንት ሲስተም እንበለው ማለት ነው። ከዛ ኮፒ አድርገን ጀስት htdocs ኤግዛምፕል የምንጠቀመው እንደምታዩት htdocs ውስጥ ጀስት ፔስት እናደርጋለን ማለት ነው። ዛምፕን ከፍተን and then htdocs after that it is paste እናደርገዋለን ማለት ነው። ኮሌጅ ms እናደርጋለን። ይሄን መጀመሪያ የምታዩት ዳውንሎድ ማድረግ ይጠበቃል ይሄን ፍሬምወርክ ማለት ነው። ከዛችን እንትን አክሰስ ማድረግ ያስፈልገናል ማለት ነው። ጀስት እንትናችንን እዚህ ላይ ቪው ማድረግ እንጥላለን። አይፒ አድሬሳችንን ፖርታችንን እንጽፋለን 170.1 ኮሌጅ ሜምስ እንበለው ነው። ከዚህ በኋላ ዌልካም ኮዲግኔተርስ ጀስት ባይ ዲፎልት የሚያሳየን ነው ሪዛልት ነው። ዌልካም ቱ ኮዲግኔተር ሜሴጅ የሚል ይመጣልናል። this is really welcome የሚልክልን ቪዋችን መጀመሪያ ላይ ኮዲግኔተራችን እንኳን መጣችሁ የሚለው በዚህ ነው ማለት ነው። ከዚህ በኋላ እንደምታዩት ሰብላይን ቴክስት ኤዲተር ወይም PHP ኤዲተርም ሌላም ነገር ኤዲተራችን ማድረግ እንችልበታለን። እሷን መጠቀም ከዛ ፎልደራችንን ጀስት ሰሌክት እናደርጋት። ምክንያቱም ስንሰራ ለተመክፈት የሚሆን ከዚህ ድሮፕ ዳውን ተጠቅመን እንፈታለን ማለት ነው። ያው ጠቅላላ ፎልደራችን እንግዲህ ኮዲግኔተር ፎልደራችን እነኚህ ናቸው። አፕሊኬሽን ፎልደር አለ፣ ሲስተም አለ፣ ቴስት አለ፣ ዩዘር ጋይድ አለ። ጀስት እነኚህ ይጠቅሙናል። አሁን ኮዳችንን የምንጽፈው ሶስቱን አማካኝነት ነው ማለት ኮዲግኔተር እንደምንጠቀመው ኮንትሮለራችን ጀስት እንጠቀማለን። ኤምቪሲ ይባላል። ኤምቪሲ ማለት ኤም ማለት ሞዴል ነው፣ ሲ ማለት ኮንትሮል ማለት ነው፣ ቪው ማለት ደግሞ ቪው ማለት ነው። ኤችቲኤምኤላችን ቪው ውስጥ እንጽፋለን። ኮንትሮላችንን ደግሞ ኮንትሮል ማለት ቪውን ሞዴልን ኮንትሮል የሚያደርግልን ሞዴል ማለት ዳታቤዛችንን አክሰስ የሚያደርግበት ነው። ከዛ ዳታቤዙን እና ቪውን ኮንትሮል የሚያደርግልን ማለት ነው ኮንትሮለር ነው ማለት ነው። ከዛ ይሄንን በመጠቀም እንሰራለን። ስለዚህ ሎጂካችንን አክሰስ እናደርጋለን ማለት ነው። ሄልፐር አለ ጀስት ኮንትሮላችን ጀስት ዌልካም ክሊክ ስናደርግ ምን አለ እዚህ ጋር አለ ክላስ ዌልካም ኤክስቴንድስ ኤስአይ ኮንትሮለር የኮንፊገራችን አለ። እዚህ ጋር ዚስ ሎድ ቪው የምትለው ዌልካም ሜሴጅ የምትለው ምንድናት? እቺ ነች ማለት ነው። እዚህ ቪው ላይ ያለችው ማለት ነው። ኦኬ ከዚህ በኋላ ዌልካም ቱ ቪው የምትለው ተጋየ ነው ማለት ነው። እዚህ ጋር እንግዲህ HTML ማለት ነው CSSዎቻችን ናቸው። CSS ስታይላችን ማለት ነው። ኢንተርፌስ የምናሳምረው በዚህ ነው ማለት ነው። ጀስት ዲሌት ብናደርገው ይሄ ዌልካም ቱ ኮዲግኔተር አለ። እሺ ኮሌጅ ማኔጅመንት ሲስተም ታይትላችን እንዲህ እናደርጋለን። ሄደር ላይ ወይም እንትን ላይ የሚወጣልን ማለት ነው። ብራውዘር ታይትል ላይ የሚወጣልን እሱ ነው። ክሊክ ስናደርገው ዌልካም ቱ ኮዲግኔተር እንደዛም ኢንዛም አይከን ዌልካም
ኮኦርዲኔተር ኮሌጅ ማኔጅመንት ሲስተም አለ። ከዛ ሪኔም እናድርገው ሆም ዶት ፒኤችፒ ያደረግን። እንግዲህ ወደ ስራ ገብተናል እንደምትመለከቱት አንዳንድ እያልን ነው የምንቀጥለው ማለት ነው። ጀስት አሁን ምንድነው አናብል ቱ ሎድ ሪኳየርመንት ፋይል ዌልካም ሜሴጅ የሚል የለም። ይሄ ምንድነው ኮንትሮል ላይ ችግር አለ። ኮንትሮል ላይ ሄደን ሆም የሚለውን ኤድ እናደርጋለን ማለት ነው። እስከ ሆም እንበለው። አሁን ሪፍሬሽ እናደርገው ጀስት እዛ የነበረው ሜሴጅ ይመጣል። ዌልካም ቱ ኮኦርዲኔተር ጀስት አገኘው ማለት ነው። ምክንያቱም ያንኛው ስለጠፋ። እሺ እዚህ ኮንፊግ ፎልደር ላይ እንሄዳለን። ለምሳሌ ኮንፊግ ፋይል ላይ ስንሄድ ዳታቤዝ አለ። እነዚህ ዳታቤዝ ኮንፊግ እናደርጋለን። አፕሎዳችንን ኮንፊግሬሽንን መስራት ግን ራውተር ማለት ፈርስት ኢንዴክሳችን ማለት ነው። ኢንዴክሳችን ነው ማለት ነው። ዌልካም ነው እዚህ ጋር ዌልካም የሚለውን ኮንትሮለር ውስጥ ያለውን መጀመሪያ ቪው ያደርግልናል ማለት ነው ብሮዘራችን ላይ። እሺ ዌልካም ኮንትሮለር ጀስት አሁን ዌልካም ኮንትሮለር የሚያመጣልን እዚህ ጋር ነው ማለት ነው። ኮንትሮለር ጀስት ኢን ሆም ቢባል ጀስት ሆም የሚባል ስለሌለ ኮንትሮለር ውስጥ ጀስት ሪዛልት የለንም ማለት ነው። እሺ እንግዲህ ኢንስቶሌሽን ፕሮሰሳችን ጀስት ይህን ይመስላል። ሌላውን እንግዲህ እናንተ የሚቀጥለው ኮርስ ላይ ደግሞ በሚቀጥለው ደግሞ how to header እንደ ፉተር የሚሉትን ሄደራችን እንዴት እናሳምራለን ፉተራችን እንዴት ነው የሚለውን በሚቀጥለው እንግዲህ ለዛሬ ያዝነውን በዚህ እናበቃና በቀጣይ ፕሮግራማችን how to write ወይም how to design header እንደ ፉተር የሚለውን እናያለን ማለት ነው። እንግዲህ እስከ በቀጣይ እስከምንገናኝ ድረስ ሰላም ሁኑ። ሰላማችሁ ይብዛ። እንግዲህ ከእናንተ የሚጠበቀው ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ። ሰላም ሁኑ። ባይ ባይ።